ስለ ሎሚ ነው ዛሬ ዋናነት እናነሳልን ያለው። ይሄንን ነገር ያገኘሁት መጻፈ መዳኒት ባህላዊ መዳኒቶች መድብል በሚል አባይና ብረ በጻፈው መጽሐፍ ላይ ነው። ሎሚ በዋናነት የቫይታሚን ሲ የበለጸገ ነው። ቫይታሚን ኤ እና ቢ፣ ፎስፎሪክ አሲድ፣ ስኳር፣ ሲትሪክ አሲድ፣ ካልሲየም፣ ፖታሺየም፣ ማግኒዥየምን ያዘ ነገር ነው ማለት ነው። ለምን ለምን ያገለግላል? ለምሳሌ ምግብ ለማይፈጭላቸው ሰዎች አንድ ብርጭቆን ለብ ያለ ውሃ ሎሚ አድርጎበት በጠዋት መጠጣት የምግብ አምሮታችን እንዲጨምርና አንጀታችንን ለማጽዳት ይጠቅመናል። ይሄም አንድ ጥቅሙ ነው። የክብደት መጠን ላስቸገራቸው ሰዎች የክብደት መጠናቸው እንዲቀንስ በጠዋት ጠዋት በባዶ ሆዳቸው ሎሚን ውሃ ውስጥ አድርገው በመጠጣት በፍጥነት የክብደት መጠናቸውን መቀነስ ይችላሉ ተብሏል። ለሚያቅለሸልሻቸው ሰዎች የሎሚ ውሃን በጣም ትንሽ መጠን ባለው ጨው ደባልቆ መጠጣት እሱም አንድ መድኃኒት ነው ተብሏል። ለራስ ምታት ሎሚን በሻይ ውስጥ ጨምሮ ምንም ስኳር ሳይደረግበት መጠጣት ለራስ ምታት መፍትሄ ይሆናል። ስራ በብዛት ለሚበዛባቸውና ለሚደክማቸው ሰዎች ደግሞ በውሃ ውስጥ ሎሚን ጨምቆ ማር ጨምሮ በየቀኑ መጠጣት አካላችን ልብና ጡንቻችን እንዲጠነክር አንደኛ ምክንያትም ይሆናል ተብሏል። አፍ ውስጥ ለሚፈጠርም ቁስለት አንድ ሎሚን ጨምቆ ከአንድ ብርጭቆ የብርቱካን ጭማቂ ጋር ደባልቆ እየተጎመጠመጡ መጠጣት ቁስሉ ቶሎ እንዲያገግም ወይም ቶሎ እንዲድን የሚረዳው ነገር ነው። ለነስርም ነስር ለሚያስቸግራቸው ሰዎች የሎሚን ውሃ ወደ አፍንጫችን ጠብ ማድረግ በራሱ ከአፍንጫችን ውስጥ የሚወጣው ደም እንዲቆም ያደርጋል። ሌላው የብርና የወርቅ ጌጣጌጦች በነሐስና መዳብ የተሰሩ ማንኛውም ቃዎች ደግሞ በጨውና በሎሚን በማጽዳት መልሰው አዲስ እንዲመስሉ ማድረግም ይቻላል። እነዚህ የሎሚ ጥቅሞች ተብለው የወጡት ናቸው። ግን ለውበት ራሳችንን ለመጠበቅ ደግሞ ብናደርጋቸው ምን ይችላልቸው ነገሮች አሉ። ለምሳሌ ገላችንን በመንታጠብበት ጊዜ ሁለት የሎሚ ጭማቂ ያለበት ሙቆሃ ውስጥ በሙቆሃ ገላችንን በመንታጠብ ቆዳችን እንዲለሰልስና እንዲዋብም ያደርጋል ተብሏል። ግሪሲሊን ከሎሚ ጭማቂ ጋር ደባልቆ እጅና እግራችንን ፊታችንን መቀባት በራሱ ቆሻሻው ከሰውነታችን በይበልጥ በጣም እንዲወጣ የሚያደርግ ነው። የቆዳችንንም ወዝ ጥሩ እንዲሆን ያደርጋል። በሎሚ ውሃ ጥርሳችንን ደግሞ መቦረሽ ያፍጠረንን ለማስወገድና ጥርሳችንን ለማጽዳትም ጥቅም ይሰጣል ተብሏል። አንድ ሎሚን ሁለት ቦታ ቆርጦ የተቆረጠው ቦታ ላይ ሳሙና በመቀባት ሎሚን በጣም ሳንጫ ነው ፊታችንን ማሸት። ከዚያም ደግሞ በቶሎ በሙቆሃ መታጠብ በራሱ ፊታችን ላይ ያሉ ነጠብጣቦችን ለማስወገድ እና የፊት ወዛችንን ጥሩ ለማድረግ ይጠቅመናል። ግን እንደዚህ ማድረግ ያለብን የፊታችን ቆዳ በጣም ስስ ካልሆነና በቀላሉ ለአደጋ የማይጋለጥ የቆዳ አይነት ካለን ነው ተብሏል። አንደኛው ቀደም ካስተዋወቅናችሁ ውስጥ ስለ የቼዝ ጨዋታውን እናንሳው። እሺ። በታሪክ የተደረገ ማይረሳ ቋንጫ በላይ የተባለ የቼዝ ጨዋታ ነው። የቼዝ ጨዋታው የኦሲፕ ቤንሰን ይባላል የተወለደው በ1882 ነበር። በህግ ደግሞ የፒኤችዲ ዲግሪ ያለው ሰው ነው። በ1906 ላይ ከተመረቀ በኋላ ማለት ነው፣ በ1906 ላይ በፈረንሳይ የህግ አማካሪ ሆኖ የተለያዩ ድርጅቶችን ያማክር ነበር። እንደ ትልልቅ ባንኮችን፣ ትልልቅ የቢዝነስ ተቋማትን በማማከር የሚተዳደር ሰው ነበረ። በ1918 ደግሞ ነዋሪነቱን በዩክሬን ከተማ አድርጎት በዛም ይኖር ነበር። በዛ ሰዓት ግን በዩክሬን የተደረገ ጦርነት ነበር እና ያኔም ዩክሬን ውስጥ እያለ ግን በህጋዊ መንገድ ያማክር ነበር። ይሄ ፈረንሳይ ላይ የሚሰራውን ዩክሬንም ላይ ማድረግ ችሎ ነበር። ከዛ ያኔ ግን በድርጅቶችን በሚያማክርበት ሂደት ላይ በሙስና ተከሰሰ እና የሰራው ሙስና ደግሞ ከፍተኛ ሙስና ነው ተብሎ ፍርድ ቤቱ በቃ ይሄ ሰው የሞት ፍርድ ይፈረድበት ተብሎ እሱም ብቻ ሳይሆን ሌሎችም ሰዎች የሞት ፍርድ ተፈረደ። የሞት ፍርዱም ደግሞ ተግባራዊ የሚሆነው በወታደሮች በመረሸን የርሸና ስርዓት በማድረግ በዛ እንዲወሰን ተደረገ። ከጥቂት ቀናት በኋላ በርካታ እስረኞች በሞት የሚረሸኑ በሙሉ ወደሚረሸኑበት ቦታ እንዲወጡ ተደረገ እና የዛን ሰዓት ላይ ሁሉም ስማቸው እየተጠራ ነው የሚወጡት። እንደገና ደግሞ ሰልፍ እንዲሰለፉ ይደረጋል እና ኦሲፕ ቤንስተንም አንደኛው ከሚረሸኑት ውስጥ ነው። ሰልፉን ይዞ ቆሟል እና ሁሉም በተደረደሩበት ሰዓት ላይ የወታደሮች ኃላፊ የመኮንኑ መጣና ስም ዝርዝራቸውን እንደገና እሱ ማጣራት ነበረበት እና እየዞረ የሁሉንም ስም የሚረሸኑትን ማለት ነው ስማቸውን ይጠራል። አቤት ይሉታል ማለት ይነግሩታል። ከዛ እየሄደ
የኦሲ ቤንሰን ላይ ሲደርስ ደነገጠ መኮንኑ እንዴት ኦሲ ቤንሰን እዚ ተገኘ የሚል ነገር አሳየ ኦሲ ቤንሰን አንተ በትክክል ጠራውና አንተ በትክክል ኦሲ ቤንሰን ነው ያለው እና የሚረሸነው አው እኔ ኦሲ ቤንሰን ነኝ ስለዚህ አንተ ከህይወት ለመትረፍ የምትፈልግ ከሆነ አንድ አንተን ማጣራበት ነገር አንድ ነገር ይኖርናል ስለዚህ በዛ መለያየት አለብን የሚል ነገር አቀረበ አጭሩ መስሎት ነው አው ኦሲ ቤንሰን በዛን ሰዓት ላይ በጣም ዝነኛ የሆነ የቼዝ ተጫዋች ኦሲ ቤንሰን የሚባል ሰው ነበር እና ያ ኦሲ ቤንሰን በጣም ብዙ ውድድሮችን የተለያዩ ቱርናመንቶችን እየዞረ በተለያዩ ሀገራት ያሸነፈ ሰው ነው ኦሲ ቤንሰንና አንተ ይሄኛው ኦሲ ቤንሰን ነው ያለው በቼዝ ውድድር በጣም መነጋገሪያ የሆነ ዝነኛ የሆነውን ሰው ኦሲ ቤንሰን ነው ይሲባል አው እሱ ነኝ አለ ስለዚህ አንተ በትክክል ኦሲ ቤንሰን የምትሆን ከሆነ እኔና አንተ ቼዝ መጫወት አለብን በቼዝ ካሸነፍከኝ ነጻ ትወጣለህ ወደ ሀገር ፓሪስ እንድትሄድ ይደረጋል ከተሸነፍክ ግን የሞት ፍርዱ ተግባራዊ ይደረጋል ተባለ ስለዚህ ይሄ ምን አይነት ነገር ነው የሞት ሽረት ጉዳይ ነው ከመኮንኑ ጋር የሚያረጋው በዛም ግን ጨዋታው ተደረገ እንደታሰበው ሳይሆን ሳይታሰብ ኦሲ ቤንሰን መኮንኑን አሸነፈው ባጭር ደቂቃዎች ውስጥ መኮንኑን አሸንፎት አሸናፊ ሆነና ወዲያው የሞት ፍርዱ እንዲሻርለትና ኦሲ ቤንሰን ነጻ እንዲወጣ ተብሎ ተወሰነ በሰዓቱ ግን የመኮንኑ የጠረጠረው ነገር ትክክል ነበር ኦሲ ቤንሰን ያኛው በቼዝ ጨዋታ አነጋጋሪ በጣም ዝነኛ የነበረው ኦሲ ቤንሰን በተጨማሪም ደግሞ በህግ ሞያሽ ላይ ይሰራ የነበረው ኦሲ ቤንሰን ነበርና በዚህ ሂደት በቼዝ ጨዋታ መኮንኑን በማሸነፍ ነጻ እንዲወጣ ከዛም ወደ ፈረንሳይ እንዲሄድ ተደረገ ኦሲ ቤንሰንም በዚህ ምክንያት ነጻ ከወጣ በኋላ ወደ ከፈረንሳይ ወደ ስፔንም ሄዶ በጀርመን ናዚዎች ፈረንሳይን በወረሩ ሰዓት ላይ የአይሁድ ተወላጅ ነበር ማለት ወደ ስፔን ወስደውት ከዛም በኋላ ግን እንደገና ተመልሶ ፈረንሳይ በመግባት በ1962 ዓመተ ምህረት ላይ ህይወቱም ሊያልፍ ይችላል ማለት ነው ኦሲ ቤንሰን ታሪክ በአጠቃላይ ግን የቼዝ ጨዋታው ግን በጣም አነጋጋሪ ነበር ጨዋታ ነበር በሰዓቱ ማለት ነው